ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ፊት ለፊት አሁን ጀምሯል። በዛሬው ዝግጅቴ አብሬ ቆይታ የማደርገው ካምባሳደር ዲና ሙፍቲ ጋር ነው። እሳቸው የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ናቸው። ከእሳቸው ጋር አጠቃላይ የዲፕሎማሲ እንቅስቃሴን በተመለከተ ቆይታ የምናደርግ ይሆናል። ዝግጅታችንን እስከ ፍጻሜው አብራችሁ እንድትከታተሉ የምጋብዛችሁ ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። አምባሳደር ጥሬና ክብሮ ስለመጡ ከልብ አመሰግናለሁ። እኔም ስለጋበዛችሁኝ አመሰግናለሁ። እንደው ወደ ዲፕሎማሲ ከመግባታችን በፊት አምባሳደር ዲና ሙፍቲ ከሚዲያ አጠቃቀም ጋር በተገናኘ በስፋት ይወደሳሉ። በተለይ በሚዲያ ባለሙያዎች አካባቢ ብዙ ጊዜ መንግስት ባለስልጣናቶች ሚዲያን አይደፍሩም ወይም አይፈልጉም ይባላል። እርስዎ ግን ኢፌክቲቭሊ ከሚጠቀሙ ሰዎች መካከል ኖትና እንደው ይሄ ልምድ ከየት መጣ ከሚለው ባጭሩን ጀምር። በመሰረቱ ሚዲያ ፍሬንድሊ ከሆንኩኝ ጥሩ ነው። ፍላጎትም ስላለኝ ነው። ፓሽን አለኝ። አክቹዋሊ ይሄ ከስልጠና ባክግራውንድም ጋር ከስራ ልምድም ጋር ይሄዳል። የትምህርት መስኬ የዓለም አቀፍ ግንኙነትና የፖለቲካ ሳይንስ ነው የነበረው። ዓለም አቀፍ ግንኙነት ደግሞ ከግንኙነት ጋር ይዘመዳል። ግንኙነት ከተነሳ ደግሞ ሚዲያ ትልቁ መሳሪያ ነው። ስለዚህ ከሚዲያ ጋር ግንኙነት ከሌለ ሚዲያ ጋር አብረህ ካላደረግ፣ ካልሰራ፣ ካልወጣ፣ ካልገባ ግንኙነት የሚባል ነገር ትርጉም አይኖረውም ነው። ከዛ አንጻር ነው አንዱ። ሁለተኛ ሙያዬም በውጭ ግንኙነት ነው። ውጭ ግንኙነት ዘርፍ ከ35-36 ዓመት በላይ ሰርቻለሁ፣ በዲፕሎማሲ መስክ ማለት ነው። ይህም እንግዲህ ተግባሩ የሚፈልገው ሚዲያ ነው። ሚዲያን እንደ ትልቁ መሳሪያ መጠቀም ስለሚያስፈልግ ሚዲያ ጋር ያለው ዝምድና ከስልጠና ባክግራውንድም ስራ ልምድም ጋር የተያያዘ ነው ማለት ይቻላል። አመሰግናለሁ። እስቲ እንግዲህ አሁን እርስዎ እየመሩት ወዳለው ተቋም ስራዎች እንግባና ከዚህ ቀደም እንደሚታወቀው ሀገር በገጠማት ችግር ጦርነቱን ተያይዞ በርካታ የውጭ መገናኛ ብዙሀን የተዛባ ዜናዎችን በኢትዮጵያ ላይ ሲሰሩ እንደነበረ ይታወሳል። እና ከእሱ ጋር ተያይዞ የፐብሊክ ዲፕሎማሲ የሚባለው ትኩረቱን ወደ ሀገር ውስጥ መልሶ የሀገር ውስጡን ስራ ማየት ላለባቸው ሰዎች ከማሳየት አንጻር በዚህ ሰሜንም አካባቢ ያለውን ነገር ጦርነቱ ምናልባት እንዳይፈጠር ረዘም ብሎም እንዳይሄድ ስራዎችን እሰራለሁ ብሎ ነበረና ያ ምን ያህል ውጤታማ ሆኗል የሚለውን እናንሳ። ወል የውጭ ግንኙነት የውጭ ፖሊሲ የውስጥ ፖሊሲ ነጸብራቅ ነው ሲጀመር። በውስጥ የምትሰራውን ነገር ነው በውጭ የምታንጸባርቀው። የውስጥ ፖለቲካ፣ የውስጥ ማህበራዊ፣ የውስጥ ኢኮኖሚያዊ፣ የውስጥ ወታደራዊ፣ የውስጥ የጸጥታ ጉዳዮች ናቸው በውጭ የሚንጸባረቁት። ና ሁልጊዜ መነሻ የሚሆነው ውስጥ ነው ማለት ነው። እና ከዚህ አንጻር ነው ከዚህ ቀደምም ከዚህ አሁን ከነሳው ግጭት ጋር በተያያዘ በውስጥ ያለውን ነገር በማስተካከል በውስጥ ያለውን ነገር በማዘመንና ትክክለኛ መስመር በማስያዝ የውጭውን ግንኙነት ማሻሻል ይቻላል እምነት ተይዞ ነው የሚሰራው። አሁንም ይሄ ነገር ኦልሬዲ በዛ ደረጃ ነው መሄድ ያለበት። ጥንካሬው መመዘኛ የሚሆነው የጥንካሬው ምንጭ የሚሆነው የውስጥ ነው። አንድ ሀገር በኢኮኖሚ በውስጥ ጠንካራ ከሆነ በውጭ ይደመጣል፣ በውጭ ወዳጅ ያፈራል፣ በውጭ ተሰሚነት ይኖረዋል ማለት ነው። በውስጥ የፖለቲካ ጥንካሬ ካለ፣ በውስጥ ወታደራዊ ጥንካሬ ካለ፣ የቴክኖሎጂ ጥንካሬ ካለ እነዚህ የውስጥ ነገሮች ናቸው እና ወደ ውጭ የሚንጸባረቁት። ከዚህ አንጻር ነው በመንግስትም ደረጃ ማንኛውንም ችግር ለማቃለል ወይም ለማስወገድ የውስጡን ነገር ማስተካከል ያስፈልጋል በሚል የውስጥ ትኩረቶች ሲሰሩ የነበረው። ይህ ማለት ግን የውጭ ስራዎች አብሮ መሄድ የለባቸውም ማለት አይደለም። እንደዛ ነው ሲካሄድ የነበረው። ስለዚህ ወደ ውስጥ ጉዳዮች ላይ ትኩረት እናደርጋለን ተብሎ ሲባል ከውጭ እንቅስቃሴ ጋር የፈጠረው የጎንዮሽ ጉዳት የለም ብለን ማሰብ እንችላለን? ወል ማመዛዘንን ይጠይቃል፣ ባላንስ ማድረግን ይጠይቃል፣ ሚዛናዊነትን ይጠይቃል። አንዳንዴ ዝም ብለህ የውጭውን ነገር ረስተህ በውስጥ ጉዳይ ላይ በምታተኩርበት ሰዓት በእርግጥ እንደተባለው የራሱ የጎንዮሽ ጉዳት ሊኖረው ይችላል። ነገር ግን ይህን ፈጥነህ አርመህ በሚዛናዊነት መሆን ያለበት። ቅድም ያነሳነው ነገር ምንድን ነው? የውጭ ግንኙነት መነሻው የውስጥ ነው የሚለውን ነገር
ለማስመር ነው ይሄን ልናሰምርበት ስለፈለግነው ነው የውጭ ግንኙነት ስኬት መልኪያው ውስጥ ነው የሚለው ነገር ለማሳየት ነው አንድ ሀገር በውስጥ ካልተሳካለት የተሳካው ነገሮች በውስጥ ከሌሉ ፈለገውን አይነት ዲፕሎማት በውጭ ሀገር ቢያሰማራ የፈለገውን አይነት ሎቢ በውጭ ቀጥሮ ቢያንቀሳቅስ ዞሮ ዞሮ ውጤቱ የተወሰነ ነው የሚሆነው ዘላቂ ሊሆን አይችልም የሚለውን ነገር ለማስመር ነው የፈለግነው ስለዚህ በማዕዘን በባላንስ ሚዛናዊ በሆነ መንገድ መያዙ ተገቢ ነው የሚሆነው መልካም ምናልባት አሁን እንግዲህ የዚህ የህዝብ ለህዝብ ግንኙነት ወይንም ፐብሊክ ዲፕሎማሲ ያለን የምንጠራው ነገር ከዚህ በፊት ከዚህ ከህዳሴ ግድብ ጋር በተገናኘ ግብጽ ሲሄዱ ትዝ ይለናል ምናልባት ካልተሳሳኩ ዩጋንዳ ወይ ሩዋንዳ ከሁለት ሀገር አንዱን ቦታ ሄዶ እንደነበረ ይታወሳልና ህዳሴ ግድቡ ላይ የበረታውን ጫና ከመጨቀነስ አንፃር ያበረከተው አስተዋጽኦ ሊቆጠር የሚችል ነገር ምን አለ? የተነሳውን ጥያቄ ከመመለሴ በፊት የፐብሊክ ዲፕሎማሲ ምንነት እንደው ለአድማጮቻችን ብናነሳው ጥሩ ነው የሚሆነው። የዘመኑ ዲፕሎማሲ በፐብሊክ ዲፕሎማሲ መታጀብ አለበት የተሟላ እንዲሆን የሚል እምነት ነው የታዘው። የተለምዶ ዲፕሎማሲ መንግስት ለመንግስት ዲፕሎማት ለዲፕሎማት ከሚያደርጉ ጋር ይሄ ፐብሊክ ዲፕሎማሲ ካልተጨመረበትና ካላጠናከሩ በስተቀር የተሟላ ውጤታማ ሊሆን አይችልም የሚል እምነት ነው ያለው። ስለዚህ ከዚህ አንፃር ነው ፐብሊክ ዲፕሎማሲ ሲባል ደግሞ የተለያዩ የህብረተሰብ ክፍሎች የሚሳተፉበት ማለት ነው። ሚዲያ አንዱ ነው የሚሆነው፣ ሲቪል ሶሳይቲው አለ፣ የአካዳሚክ ተቋማት፣ የእምነት ተቋማት፣ ታዋቂ ግለሰቦች፣ አርቲስቶች ጭምር የሚሄዱበት ነው። በእኛ ሀገር በዚህ ረገድ ያሉት ተሞክሮዎች ውሱን ናቸው። በደርግ ዘመን አንድ የፐብሊክ ዲፕሎማሲ ተሞክሮ የነበረው ህዝብ ለህዝብ በሚል ስያሜ አርቲስቶች፣ ታዋቂ ሰዎች ወደ ሰሜን አሜሪካ እና ወደ አውሮፓ ሄዱበትና የተወሰኑ የህብረተሰብ ክፍሎችን ማግኘት የሞከሩበት ኢትዮጵያን በወቅቱ ከነበረችበት ከምዕራብ ዓለም የመገለል የማውጣት እንቅስቃሴ ነው የነበረው። ኢንፋክት ያ የተሰራበት ኮንቴክስት ቀዝቃዛ ጦርነት የሚባለው ዓለም ለሁለት በተከፈለችበትና የአንዱ ጎራ ከሌላው ጋር ጠላትነት ተፈራርጆ በነበረበት ዘመን ስለነበረ ውጤቱን በዛው ይለካል። ከዛ ወዲህ ከቅርብ ጊዜ ወዲህ የነበረው ቅድም ያነሳው የህዳሴ ግድብ በሚመለከት ገና ግድቡን ሲጀምረው መሰረተ ድንጋዩ ሲጣል ማለት ነው በታችኞቹ ተፋሰሱ ሀገሮች ዘንድ የፈጠረው ችግር ስለነበረ ሁኔታውን ለማስረዳት እንደዚሁ ከተለያዩ የህብረተሰብ ክፍሎች የተወጣጡ ሰዎች ቡድን በካይሮ፣ በግብጽ፣ በሱዳን በተቀሩትም የተወሰኑ የተፋሰሱ ሀገሮች ያደረጓቸው እንቅስቃሴዎች ናቸው። ከዛ በመለስ እንደ ፐብሊክ ዲፕሎማሲ ሊታይ የሚችል ነገር ካለ በዚህ በሰሞኑ የህልውና በዚህ አመት በያዝ ነው የዚህ የህልውና ዘመቻ ላይ ኖ ሞር በሚል ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ኢትዮጵያ ወዳጆችን በማሰባሰብ ያደረጓቸው እንቅስቃሴዎችና አንዳንድ ኢትዮጵያ ወዳጆችም እዚህ ላይ ያደረጓቸው አስተዋጽኦዎች ናቸው። ምን ለማለት ነው የፈለኩት? ብልጭ ድርግም ከሚልና እዚህ ምዛም ከፍላጎቶች ጋር በተያያዘ ከሚመጣውና በግብታዊነት ከሚከሰተው ከሚደረገው እንቅስቃሴ በመለስ በሚገባ ታስቦበት በተከታታይነት ጥልቀት ባለው መንገድ ሁለገብ በሆነ መንገድ የፐብሊክ ዲፕሎማሲ እንትና ፖቴንሻላችን በደንብ አልተጠቀምንም ነው። ሶ ከዚህ አንፃር ነው እዚህ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አለ በፊትም ነበር አክቹሊ በደንብ ኤክስፕሎት አልተደረገም ከቃል አቀባይ ጋር ላይ ተጣምሮ ነው የነበረው ነው ነበር ሲመራ የነበረው ነገር ግን በደንብ አልተጠቀምንበትም። ግን ይበልጥ አሁን ዲፕሎማሲውን ለማዘመን ውጤታማ ይበልጥ ለማድረግ የፐብሊክ ዲፕሎማሲ ስራዎች ያስፈልጋሉ በሚል እምነት ነው አሁን የተገባበት። ፖቴንሻሉ በጣም ሰፊ ነው የሚሆነው። አላማው ምንድነው? መንግስታት ለመንግስታት ከሚያረጉት ግንኙነት ባሻገር ማለት ነው ከዛ በላይ ምናቱም መንግስት ለመንግስት የሚያረገው እንትን ብዙም ይተማላ ሊሆን አይችልም። ግንኙነትን በማጠናከር ረገድ የህዝብ ለህዝብ ግን የበለጠ እንትን ይወራዋል ነው ማአት እንትኖች ናቸው ያሉት። የትስስሩንም በዛው ደረጃ ጥልቀት ይሰጣዋል ነው። በሀገሮች መካከል የሚደረገው ትስስር ሁለገብ ይሆናል ነው። የአካዳሚክ ተቋማት ይተሳሰራሉ፣ የፐብሊክ ሲቪል ሶሳይቲ ይተሳሰራል፣ የሚዲያዎች ይተሳሰራሉ፣
እርስ በርስ ማለት ወዳጅነታችን ያፋፋሉና ይሄ በአጠቃላይ ለአገሮች ግንኙነት ለውጭ ግንኙነት ጠቃሚ ነው የሚል ብልህ ተይዞ ነው። ታውን እርሶ ባነሱት ሐሳብ ላይ እኔም ቀደም ስጠይቅ እንዲህ ከውጤት አንፃር የሚለካ ነገር አይታችኋል የሚል ነገር ነው ያነሳሁት። በተለይ አሁን ለምሳሌ ከግብጽ ጋር በተገናኘ የአባይ የናይል ወንዝ መነሻው ግብጽ ናት ብሎ የሚያምን ትውልድ ነው በግብጽ ውስጥ ያለው። በካሪኩለም ተደግፈው የሚማሩ ናቸው። ይሄኛው ነገር ቢያንስ እንኳን አለመሆኑን ከማሳየት አንፃር እንዲሁ ያያችሁት ግብረ መልስ አለ ወይ? በዚህ እንቅስቃሴ ውስጥ የተወሰኑ ውጤቶች አሉ። ምናልባትም በተሟላ መልኩ ገምግሞ ውጤቱን ማስቀመጥ አስቸጋሪም ቢሆን ቅድም ያልከው ነገር ነው። ለምሳሌ ህዳሴ ግድብን ናይልን በተመለከተ የቆዩ ትርክቶች አሉ። ግብጽ ጋር ቅድም አሁን ያነሳው አይነት ግብጽ የአባይ ውጤት ነው ብሎ የሚያምን ብዙ ነው። በአረቡ ዓለምም ይታመናል። ይሄ ለረጅም ጊዜ ሲራመድ የቆየ ትርክት ነው። ሁለተኛ ይሄ አባይ ወንዝ ከኢትዮጵያ መፍለቁን እንኳን የማይገነዘቡ የማይረዱ በርካታ የህብረተሰብ ክፍሎች አሉ በአረቡ ዓለም። ይህን ማስረዳት ራሱ ትልቅ ነገር ነው የሚሆነው። 86 በመቶ የሚሆን የአባይ ውሃ ከኢትዮጵያ ይመነጫል የሚለውን ነገር በፍጹም እውነት የማይመስላቸው ግብጾች ውስጥ ግብጽ ውስጥ አሁን እዛው አስዋን ማለት ግብጽና ሱዳን ጠረፍ ላይ ነው፣ ከዛው የሚመነጭ አርጎ የሚወስዱ አሉ። ለዚህም ነው እዚህ ኝኝ ብለው ኢትዮጵያ የምትባል ሀገር ይህን ውሃ እንዴት አድርጋ ነው የምትጠቀመው የሚለውን ነገር ግራ የሚገባቸው እና ይህንን ማስረዳት በሚገባ ተችሏል። ይህን እየተረዱት ሄዷል። ፖለቲከኞቹ በግብጽ ውስጥ ያሉት ይህን ያውቁታል። የህዳሴ ግድብ እንደማይጎዳቸውም ያውቃል፣ ይረዱታል። ነገር ግን የበላይነት ጨዋታ ነው፣ የሱፐርሜሲ ጨዋታ ነው፣ የፖለቲካ ጨዋታ ነው፣ የጂኦፖለቲክስ ብልጫ ጨዋታ ነው የሚሆነው። ኢትዮጵያ ይህንን ህዳሴ ግድብ ካሳካች በአካባቢው ጠንካራ ሀገር ትሆናለች የሚል ነው፣ ባላንጣችን ትሆናለች የሚል ነው። ራሳቸውን የሚወስዱበት ሁኔታ ስላለ ነው። እና እያደሩ ውጤቶች አሉ። ውጤቶቹ ግን በቂ አይደሉም። የበለጠ መሰራት አለበት። የበለጠ ግንዛቤ መፍጠር ያስፈልጋል። በአረብኛ ቋንቋ በባህላቸው በደንብ ማስረዳትን ይጠይቃል። ቋንቋ ተናጋሪዎቻቸውን አሁን በተጀመረው ሁኔታ ማለት ነው እነሱን በሚጠቀሙበት መሳሪያ ኢንጌጅ ማድረግ ይጠይቃል ማለት ነው። ግብጻውያንን እና የተቀረውን የአረቡን ዓለም ለመድረስ ሲባል ያው ቋንቋቸውን መጠቀም የግድ ነው የሚሆነው እና ከቅርብ ጊዜ ወዲህ ደግሞ በጎ ፈቃደኛ ግለሰቦችን እየተመለከትን ነው። ኢትዮጵያውያን ሆኖ በአረብኛ ቋንቋ በትክክል የሚሞግቱ በየአረብ ሚዲያዎች እየተገኙ በሚገባ ተግዳሮት የሆኑባቸውን ሰዎች እያየን ነው። እርስዎ ውጭ ጉዳይ ላይ ቃል አቀባይ ሆኖ ሰርተዋል እና እነዚህ በበጎ ፈቃድ በሀገራዊ ስሜት የተነሱ ሰዎችን አስተሳስሮ በአንድ ቋት ውስጥ ከቶ እንዲንቀሳቀሱ ከማድረግ አንጻር የተሰራ ነገር አለ? ውጭ ጉዳይ በነገራችን ላይ ይህንን ስፖንሰር በማድረግና እነዚህን ሰዎች በማሰማራት ትልቅ ሚና ነው ያለው። ከአረቡ ዓለም በአረብኛ ቋንቋ በዚህ በህዳሴ ግድብ ዙሪያ የሚሰማሩትን ሰዎች በማሰማራት አቅጣጫ በመስጠት በኤምባሲዎች አማካኝነትም በውጭ ጉዳይም ደረጃ በዋና መስሪያ ቤት ጭምር ማለት ነው አቅጣጫ ሲሰጥበት የቆየ ነገር ነው። ስምሪቱ አሁንም የውጭ ጉዳይ ስምሪት ነው ከሞላ ጎደል ማለት ይቻላል። ነገር ግን ሰዎቹ የመጡት በፈቃደኝነት ነው። ቁጥራቸው እየጨመረ የሄደበት ሁኔታ ነው ያለው። ተጽዕኖቸውም ከሞላ ጎደል እየጨመረ የመጣበት ሁኔታ ነው ያለው። ነገር ግን ውጭ ጉዳይ በማሰልጠን አቅጣጫ በማሳየት ዳይሬክሽን በመስጠት ደረጃ የሚሰራቸው ስራዎች አሁንም የቀጠሉበት ሁኔታ ነው ያለው። ይበልጥ ግን መሰራት አለበት የሚል ነው። አዲስ ኤክሰርሳይዝ ነው፣ አዲስ ጅማሮ ነው። በዛው ልክ ደግሞ ውጤታማ እየሆነ የሄደበት ሁኔታ ነው ያለው። ይበልጥ ውጤታማ እንዲሆን ደግሞ ይበልጥ ስራ መሰራት አለበት። በውጭ ጉዳይ ብቻም ሳይሆን በሚዲያዎች አካባቢ አሁን በተለያዩ የሚዲያ ተቋማት ምናልባት ዋልታም አካባቢ፣ ፋናም፣ ሌሎችም አካባቢ የግል ሚዲያዎች ጋር እነዚህ በአረብኛ ቋንቋ የሚጠቀሙ ሰዎች እየጨመረ የሄደበት ሁኔታ ነው ያለው። የአረቡ ዓለም ደግሞ ጎረቤታችን እስከሆነ ድረስ የቅርብ አካባቢ እስከሆነ ድረስ የእኛን ተደራሽነት ይጠይቃል። አልፈን ለምናደርገው ነገር ጥሩም አይሆንም። ስለዚህ ለነሱ በቋንቋቸው በባህላቸው መንገር፣ በራቸውን ማንኳኳት፣ ማስረዳት በጣም ጠቃሚ ነው። እሺ፣ አመሰግናለሁ አምባሳደር። አንድ ሀሳብ እስቲ እናንሳ ከዚህ ከዲፕሎማሲ ጋር በተገናኘ። አንድ ሀገር የዲፕሎማሲ አቅሟ ከፍተኛ ነው የሚባለው ምን ተሟልቶ በሚገኝበት ጊዜ ነው? በጣም መሰረታዊ ጥያቄ ነው ይሄ። አንድ ሀገር የዲፕሎማሲ ጥንካሬ መለኪያዎች በሁለት ከፍለን ማየት እንችላለን፣ በሁለት ካታጎሪ። ውጫዊ
ነገሮች አሉ፣ ውስጣዊ ነገሮች አሉ። በሀገር ደረጃም ማለት ያለ የሚገባቸው ነገሮች የአንድ ሀገር ተሰሚነት የሚጨምረው በናሽናል ፓወር ብሔራዊ ጉልበት ብሔራዊ ጥንካሬ ነው። ብሔራዊ ጥንካሬ መለኪያዎች የሚሆኑት ዋና ዋናዎቹ ሌሎች በርካታ ነገሮች አሉ። አንዱ የጂኦግራፊ አቀማመጥ ነው። አንድ ሀገር በውጭ ግንኙነት ተጽዕኖ ፈጣሪ ለመሆን ካስፈለገ የጂኦግራፊ አቀማመጥ፣ መልክዓ ምድራዊ አቀማመጥ በጣም አስፈላጊ ነው የሚሆነው። ስትራቴጂክ በሆኑ መልክዓ ምድራዊ ሁኔታዎች አካባቢ ያሉ ሀገሮች የተሻለ ተጽዕኖ አላቸው። የተፈጥሮ ሀብትም በዛው ልክ ሌላው ፋክተር ነው፣ ሌላው ሀብት ነው። የተፈጥሮ ሀብት የተሻለ የተፈጥሮ ሀብት ያለው ሀገር የተሻለ ተጽዕኖ መፍጠር ይችላል። ፖፑሌሽን ነው ሌላው በሶስተኛ ደረጃ የሚታየው፣ የህዝብ አይነት። የህዝብ ብዛት ብቻ አይደለም፣ የህዝብ ኳሊቲ ነው። የተማረ ህዝብ፣ የሰለጠነ ህዝብ፣ ደሊቨር ማድረግ የሚችል ህዝብ፣ ጠንካራ ትብብር ያለው ህዝብ ያለው ሀገር፣ ሀገሩን የሚወድ ጠንካራ ሀገር፣ ቀናኢ ህዝብ፣ ለሀገሩ ነጻነት የሚሟገት ህዝብ ያለው ሀገር በውጭው የተሻለ ተጽዕኖ መፍጠር ይችላል። እንደዚህ አይነት ሀገር ማለት ነው። እነዚህ ነገሮች ብቻም አይደሉም። እነዚህ ታንጀብል እና የሚታዩ ነገሮች ናቸው። ኢንታንጀብል የሚሆኑ ፋክተሮች አሉ። አይዲዮሎጂ የማይዳሰሰው የሀገሩ መንግስት የሚከተለው አይዲዮሎጂ፣ አይዲዮሎጂ ብቻም ሳይሆን ባህሎች። ለምሳሌ የአሜሪካን ኮስተን፣ የአሜሪካ ኮካኮላ፣ የአሜሪካ ሆሊውድ ባህሉ የሚፈጥራቸው ኢንታንጀብል እንትኖች አሉ። ቢሮክራሲው ስርዓት፣ የመንግስት ኤፊሽንሲ፣ እነዚህም በጣም ኢምፖርታንት ነው የሚሆኑት። እነዚህ ተጨማምረው በአጠቃላይ የአንድ ሀገር ወታደራዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ጥንካሬዎች የውጭ ግንኙነት ጥንካሬን ይፈጥራሉ። ምክንያቱም ግንኙነት የሚሰምረው በመስጠትና በመቀበል ነው፣ ጊቭ ኤንድ ቴክ ነው። የተሻለ ኃይል ያለው የተሻለ አቅም ያለው ሀገር የተሻለ ነገር ይሰጣል። በዛው ልክ የተሻለ ነገር መቀበል ይችላል። ምን ያህል ትቀበላለህ፣ ምን ያህል ትሰጣለህ፣ እዛ ጋ ጨዋታ ይፈልግ ይሆናል። እዛ ጋ ነው የዲፕሎማቶች ሮል። ብልህ ዲፕሎማት፣ በደም ነጉሸት ማድረግ የሚችል ዲፕሎማት፣ ጨዋታውን የሚችል ዲፕሎማት እዛ ላይ ነው የሚያስፈልግህ። በተረፈ ግን ሲኖርህ ነው የምትሰጠው፣ የምትቀበለውን በዛው ልክ ነው የሚሆነው። ይህንን ማመጣጠኑና በትክክል መስጠት ነጉሸት የማድረግ ሎቢ የማድረጉ ነገሮች የዲፕሎማቱ ሚና ሆነው፣ ነገር ግን ያለው እነዚህ ቅድም ያልናቸው አሴቶች ያስፈልጋሉ። እነዚህ ነገሮች ናቸው የውጭ ግንኙነትን የሚወስኑት። ዝም ብለህ ብልጥ የሆኑ ዲፕሎማቶች በዓለም ዙሪያ ስላሰማራ ውጤታማ ትሆናለህ ማለት አይደለም። ምክንያቱም እነዛ ዲፕሎማቶች የሚሰጡት ነገር መኖር አለበት። ሰጥቶ መቀበል ስለሆነ የሌለ ነገር መስጠት አይችሉም። በሌለ ነገር ሎቢ ማድረግ አይችሉም። ታሪክ ለምሳሌ ኢንታንጅብል እንትን ነው። የሀገሩን ታሪክ በደንብ የሚያውቅ የተረዳ፣ ያን ማስረዳት የሚችል ሌላውን መሳብ የሚችል መሆን አለበት። የሀገሩን ኢኮኖሚ ደግሞ ደሊቨር ማድረግ የሚችል ኢኮኖሚ ነው መሆን ያለበት። ምክንያቱም ንግድ ለማሳለጥ ካስፈለገ፣ የቴክኖሎጂ ልውውጥ ካስፈለገ፣ የቱሪዝም እንደዚህ ካስፈለገ፣ እነዚህ ነገሮች በሙሉ ጨዋታዎች ናቸው ማለት ነው የሚያስፈልገው። እና በአጠቃላይ ምንድን ነው ለማለት ተፈለገው የሀገሩ ናሽናል ፓወር ኮስት ነው የሚመነጨው። ይህንን ከውስጥ የሚመነጨውን ነገር በውጭ ተጫውቶ ወስዶ የመቀበል ችሎታ ደግሞ የዲፕሎማቱ ችሎታ ይሆናል ማለት ነው። በዚህ አይነት ስምሪት የተሻለ ጠንካራ ሀገር የተሻለ ዲፕሎማሲ መጫወት ይችላል። እና የዲፕሎማሲውን እጣ ፋንታ የሚወስኑ እነዚህ ቅድም የጠቃቀስናቸው ነገሮች ናቸው ማለት ነው። ምናልባት አሁን ካነሱት አንጻር ስንመለከት የኢትዮጵያ ቁመና ምን አካባቢ ነው ያለው ማለት ይችላል? ወል በጂኦግራፊክ በመልክዓ ምድራዊ አቀማመጥም ስትራቴጂክ ሀገር ናት። መካከለኛ ምስራቅም ከአፍሪካም እንደዚሁ ጥሩ እንትን ያላት ሀገር ናት። ናቹራል ሪሶርሱም ጥሩ ነው፣ በደንብ ኤክስፕሎይት ባይደረግ። ፖፑሌሽኑም በአፍሪካ ሁለተኛ ብዙ ፖፑሌሽን ያላት ሀገር ናት። ቀጠናው ላይ ደግሞ ቀጠናውም ላይ ተጽዕኖም ቀላል አይደለም። ከዚህ ቀደም ደግሞ ጥሩ ታሪክ ያላት ሀገር ናት። ለአፍሪካ ነጻነት፣ ለአፍሪካ አርነት ትልቅ ሚና ተጫወተች ሀገር ናት። ጥሩ ታሪክ ያላት ሀገር ናት። ነጻነቷን ከቅኝ አገዛዝ ተከላክላ የቆየች ሀገር ናት። ለነጻነቱ ቀና የሆነ ህዝብ ያላት ሀገር ናት። እነዚህ ፋክተሮች ተደማምረው ማለት ነው ኢትዮጵያንም ከሞላ ጎደል በጥሩ ሁኔታ ላይ ሊያስቀምጧት ይችላሉ።
መስጠት የምትችላቸው ብዙ ነገሮች አሉ። በዛው ልክ መቀበልም ትችላለች። ግን ማደግ አለባቸው፣ መጠናከር አለባቸው። የውስጥ ኮንሰንሰስ መጠንከር አለበት፣ የውስጥ አንድነት መጠንከር አለበት። የተፈጥሮ ሀብቷም እንደዚሁ በዚሁ ደረጃ ኤክስፕሎይት መደረግ አለበት። የቴክኖሎጂ እድገትም መኖር አለበት። በዛው ልክ የኢኮኖሚ እድገትም መፋጠን አለበት። ነገር ግን ከሞላ ጎደል ኢትዮጵያ ጋር ዲል ለማድረግ ከኢትዮጵያ መውሰድ የሚቻል ለኢትዮጵያ መስጠት የሚቻል ነገር እንዳለ በደንብ ያሳያል። እርስዎ ይሄን ሲያስቀምጡልኝ በተፈጥሮ ሀብት፣ በህዝብ ብዛት፣ በፖዚሽን ባለችበት አቀማመጥ ላይ ወሳኝ እንደሆነች፣ ታሪኳም ወደኋላ ሲፈተሽ ደግሞ ጠንካራ ታሪክ እንዳላት፣ ለሌሎች የምትተርፍ ሀገርና በድምሩ ደግሞ ሰጥታ መቀበል የምትችል ሀገር ናት የሚል ሀሳብ አቅርቦልኛል። እና በጎንዮሽ ግን አንድ የሚነሳ ነገር ደግሞ አለ። ኢትዮጵያ በዚህ በዓለም አቀፍ ድርድሮች ላይ ጥቅሟን በማስከበር ላይ ለምሳሌ ባጭሩ በህወሓት እና በግብጽ ትበለጣለች በተደጋጋሚ። ህወሓት ቅርብ ጊዜ ጦርነት ውስጥ በገባበት ጊዜ መንግስትን በልጦት ነበር ብለው የሚሉ ሰዎች አሉ። እርስዎ እንደ ዘርፉ ላይ እንዳለ ሰው እንዴት ይመለከቱታል ይህን ጉዳይ? ይህን እንግዲህ ሰዎች ስለ አንድ ነገር የተለያየ አስተያየት ነው የሚሰጡት። ዩኒፎርም የሆነ አስተያየት አይኖራቸውም። ይሄ ናቹራል ነው። አንዳንዱ አንድ ሀገር በውጭ ግን ኢትዮጵያ በውጭ ግንኙነት ለምታደርጋቸው እንቅስቃሴዎች ክሪቲካሊ የሚያዩ ሰዎች አሉ። ክሪቲካሊ ማለት ችግርም አለበት በዛው ልክ ጥሩ ውጤትም አለው የሚሉ ሰዎች አሉ። ይሄ ፖዚቲቭ ነው። እጥረቶቹን ሌሎች የሚያዩት ብቻ ሳይሆን ባለቤቱም ውጭ ጉዳይም መንግስትም በየጊዜው እየገመገመ የሚያየው ነው የሚሆነው እና ምንም ችግር የለም። በቅንነት ለሚቀርቡት ክሪቲኮች ማለት ነው። አቅም መዳበር አለበት። ለምሳሌ መበላለጥ የሚባለው አንጻራዊነት ነው የሚታየው። ለምሳሌ ግብጾችን ብንወስድ የግብጽ የቆየ ትርክት ቅድም ያልነው ቀደም ብሎ ይሄዳል። ግብጽ የናይል ውጤት ናት። ግብጽ የናይል ውጤት ብቻም ሳይሆን ግብጽ ከናይል በስተቀር ሌላ ወንዝ የላትም የሚል ትርክት አለ። ኢትዮጵያ በርካታ ወንዞች አሏት። ሁለተኛ ነገር ኢትዮጵያ ግብጽን መጉዳት ትፈልጋለች፣ በህዳሴ ግድቡ ለምሳሌ የመሳሰሉት ትርክቶች አሉ። እነዚህ ትርክቶች ግብጾች ቀደም ብለው ኦልሬዲ ያስፋፋቸው ትርክቶች ናቸው። ቀደም ብሎ የመጣ መረጃ፣ ፕሮአክቲቭ በሆነ መልኩ የተሰራጨ መረጃ የሰው አእምሮ ላይ ይቆያል። የተወሰነው የህብረተሰብ ክፍል፣ የተወሰነው የዓለም ክፍል ይገዛዋል። አሁን ለምሳሌ ግብጽ ናይል ብቻ አላት የሚለው ነገር የውሸት ትርክት ነው። ምክንያቱም ከቀይ ባህር ጋር ሰፊ ወሰን አላት። የቀይ ባህርን ውሃ መጠቀም ትችላለች። ምናልባት ጨውን ከውስጡ ዲሳሊኔት ማድረግ ይፈልግ ይሆናል። ከቀይ ባህርም ከሜዲትራኒያንም ጋር ሰፊ ወሰን አላት። የከርሰ ምድር ውሃም አላት። ስለዚህ ውሸት ነው ብሎ ይሄንን ፕሮአክቲቭሊ ግብጾች ቀደም ብሎ ለረጅም ጊዜ ያሰራጩትን ነገር መመከት ያስፈልጋል። በዚህ ደረጃ ግብጾች የመቅደም ነገር ይታያል። ግን በውሸት ነው የቀደሙት። ይህንን ግን ከኋላ ተነስቶ ኮምባት ማድረግ ይቻላል የሚል እምነት ነው አሁን እየተፈጠረ ያለው። ምክንያቱም ኢትዮጵያ ያሏት ወንዞች አዎ በርካታ ወንዞች አሏት። ሁሉም ግን ድንበር ተሻጋሪዎች ናቸው፣ ወደ ውጭ የሚሄዱ ናቸው። ዓለም አቀፍ ይገዛቸዋል ልክ እንደ ናይል የሚለውን ነገር ኢትዮጵያ ውሃ ያስፈልጋታል። ኢትዮጵያ የናይልን ውሃ 86% ስለምታመነጭ ይህን የመጠቀም የተፈጥሮ መብት አላት የሚለውን ነገር ናሬቲቭ አስቀድሞ በማሰራጨት አስቀድሞ በሰዎች አእምሮ በዓለም አቀፍ ህብረተሰብ አእምሮ ላይ በማስቀመጥ ይህን ኮምባት ማድረግ የሚቻልበት እድሉ ነበረ። ነገር ግን ይሄ ምናልባት ከሞላ ጎደል አንደኛ የናይልን ወንዝ ለመጠቀም በወቅቱ የነበረን ተነሳሽነት በጣም እንትን አልነበረም። ህዳሴ ግድቡም በቀደም ነው የጀመርነው። ቀደም ብሎ ቢሆን ኖሮ ወደዚህ መምጣት ይቻላል። ይህን አንጻራዊ የጊዜ መቅደም የናሬቲቭ መቅደም በስተቀረ በእውነት የተሻለ እውነት ስለያዙ አይደለም። ሁለተኛ የሰላም ፍለጋንም በሚመለከት ለምሳሌ የሰሜኑ ጦርነትን በሚመለከት መንግስት እንዴት እንደተገባ እንደገባበት ተገፍቶ እንደገባ ከዛም በኋላ ለሰላም ያደረጋቸው ጥረቶችን በዓለም አቀፍ ህብረተሰብ አእምሮ ላይ የማስቀመጥ ጥረቶች በመንግስት በኩል ጥረት ተደርጓል።
በውጭ ጉዳይ በኩልም ጥረት ተደርጓል። በሚመለከታቸው ሌሎችም የመንግስት አካላት ጥረቶች ተደርጓል። ነገር ግን አስቀድሞ የተፈጠሩ ሎቢዎች ነበሩ፣ ሎቢስቶች ነበሩ፣ ሎቢ ፈርሞች ነበሩ፣ ሚዲያዎች ነበሩ። ቀደም ሲል የኢትዮጵያ ወዳጅ ነበሩ። ነገር ግን ወዳጅነትን በኋላ ከህወሓት ጋር አብረው ወጡ። እነሱ ደግሞ የተጫወቱት ጨዋታና ቀደም ብሎ የሸጡት ፕሮአክቲቭ ሆኖ ናሬቲቭ ነበረ። ያ ናሬቲቭ ከሞላ ጎደል የተወሰነ ጊዜ ገዢ ሀሳብ መስሎ ታይቶ ነበር። አሁን ግን እየተቀየረ የሄደበት ሁኔታ ነው ያለው። እውነት አልነበረም። መንግስት ለሰላም ፍላጎት አለው፣ መንግስት ጦርነቱን አልፈለግም፣ ኢምፖስት ተደርጎበት ነው የሚለው ነገር ኦልሬዲ አሁን የተገዛ የሄደበት ሁኔታ ነው ያለው። የግብጾችም ሁኔታ ቅድም እንዳልነው ቀደም ብሎ ከአሰራጩት ናሬቲቭ በመለስ ዘላቂ እንዳልሆነ በደንብ እየታየ ያለበት ሁኔታ ነው ያለው። ህዳሴ ግድብ በመስራታችን፣ ግድቡን ወደ ሙሌት ሶስተኛ ሙሌት በመሄዳችን አሁን ኦልሬዲ የግብጾችን መጉዳት ፍላጎት እንደሌለን በተግባር ደግሞ እየታዩ ያሉ ነገሮች አሉ፣ ተጨባጭ ሁኔታዎች። ለምሳሌ አሁን ሱዳንን ከወሰን ሱዳን ውሃ ይቀንስብኛል ስትል ነበር። አሁን በጎርፍ ካርቱም እየተጥለቀለጨች ያለችበት ሁኔታ ነው ያለው። ይሄ ኦልሬዲ ራሱን ድፊት እያደረገ የሄደበት ሁኔታ ነው ያለው። ስለዚህ እነዚህ ነገሮች ተደማምረው በዩዋልደር እንጂ እውነቱ ፕሬቬይል ያደርጋል የሚለው ነገር አለ። ግን ዞሮ ዞሮ አሁንም ምንድን ነው ፕሮአክቲቭ በመሆን አስቀድሞ አንድን መረጃ በመጫን አስቀድሞ አንድን መረጃ በማሰራጨት የሚገኙ ጥቅሞች እንዳሉ ከዚህ መማር ይቻላል። ቅድም ሲከፍሉልኝ አንድ ሀገር በዲፕሎማሲ አቅሟ በጣም ከፍተኛ ደረጃ ላይ ደርሳለች ወይም ተጽዕኖ ፈጣሪ ተደራዳሪ ናት የሚባለው ማሟላት የሚገባት ነገር አለ ብሎ ከፍሎ ያሳዩኝ ነገር አለ። እዛ ውስጥ ሪሶርሶቹ ከኖሩ በኋላ የሚመደቡ ሰዎች ግን ዲፕሎማቶቹ ማተር ያደርጋሉ የሚል ነገር አንስተን አውርተናል። አሁን እርስዎ ባነሱልኝ ላይ ግብጾች ቀደም ብሎ የዘሩት ትርክት አለ። እሱ በብዙ ሰዎች አይምሮ ላይ ተቀባይነትን አግኝቷል። የህወሓትንም በተመለከተ ቀድሞ የተኬዱ ነገሮች አሉ የሚል ሀሳብ ተቀምጧል። ይህ ፊት ለፊት የሚቀመጥ ነው። ኢትዮጵያ ግን በአንድ በኩል ደግሞ እውነት ይዛ እውነቷን እንደተቀማች ሀገር ሆነች። ይሄን እውነት ይዛ እውነቱን ካልተጠቀመችበት ምንም ዋጋ የለውም። በዚህ ዙሪያ ላይ ደግሞ የዲፕሎማቶቻችን አቅም ምን ይመስል ነበረ? ምክንያቱም አንዳንድ ሰዎች ሲተቹ ምን ይላሉ? ይሄ ዲፕሎማት ተደርገው አምባሳደር ተደርገው የሚሄዱ ሰዎች ወይ ከፖለቲካው ገለል ሊያደርጓቸው ሲፈልጉ ወይም ደግሞ አቅም የሌላቸውን ሰዎች ነው የሚጠራቀሙት፣ ወይንም እንዲሁ ቃል በቃል ለመናገር ጡረተኞችን ነው የሚያስቀምጡት ይባላል። ምንም በእርግጥ ጡረታኛ ሰው ሲሆን ልምዱ ከፍተኛ እየሆነ ይሄዳል። ትንሽ ፓራዶክስ ቢሆንም እርሶ ዘርፉ ላይ እንዳለ ሰው ምን ይላሉ እዚህ ጋር? ወል ይሄንን ምንድን ነው ማለት የምንችለው፣ ዲፕሎማሲ እንደ ማንኛውም ሙያ እውቀትና ልምድ ይጠይቃል። ትክክል ነው። እንደ ማንኛውም ሙያ ማለት ነው። ሌሎች ሙያዎች ጋር ዲፕሎማሲ ለብቻ ኒውክሌር ሳይንስ እና ፍጹም የማይደረስበት የማይነካ ሌላ ሰው ሊለማመደው የሚችለውም አይደለም። ዞሮ ዞሮ ምንድን ነው በውጭ ሀገር የኢትዮጵያ ብሔራዊ ጥቅም መሸጥ ነው። የኢትዮጵያ ብሔራዊ ጥቅም ሲባል የኢትዮጵያ የፖለቲካ ጥቅም፣ የኢትዮጵያ የኢኮኖሚ ጥቅም፣ ማህበራዊ ጥቅም፣ ወታደራዊ ጥቅም፣ ማህበራዊ ጥቅም ወዘተ ማለት ነው። ይህን የሚረዳ ሰው እንደ ዲፕሎማት የትም ተቀምጦ የትም ሄዶ ኢትዮጵያን ጥቅም መሸጥ ይችላል። ግን ሪፋይንድ የሆነ ትሬኒንግ፣ ሪፋይንድ የሆነ ይህን እውቀት ከሞላ ጎደል ብይዝ ጥሩ ነው የሚል ነገር አለ። የሚመደቡ ሰዎች ከተለያየ ቦታ ተነስተው ለምሳሌ ከፖለቲካ ተርፍ ከፖለቲካ ሜዳ አውድ ላይ ተነስተው ዲፕሎማት ቢሆኑ ምንም ችግር የለም። ያውቁታል ተብሎ ነው አስቡ የሚደረገው። ምክንያቱም የሀገሩን ፖሊሲ ያውቃሉ፣ የሀገሩን ብሔራዊ ጥቅሞች ምን እንደሆኑ ያውቃሉ። ትሬኒንግ ያስፈልገዋል። ሪፋይንድ ኮሚኒኬሽን በሚመለከት እንዴት እንደሚገናኝ፣ እንዴት ሎቢ እንደሚያደርግ፣ እንዴት ጥቅም እንደሚሸጥ፣ እንዴት እንደሚቀበል፣ እንዴት እንደሚያሳምን ስልጠና ማግኘት አለበት። ትክክል ነው። ነገር ግን ከሌሎች ሀገሮችም ልምድ ስናይ ከሌላ ሙያ ተነስተው አምባሳደር ሊሆኑ የሚችሉ ሰዎች አሉ፣ ትላልቅ ሀገሮችም ያደርጋሉ። ነገር ግን ካሪየሮች ዲፕሎማት ፕሮፌሽናል የሆኑ ሰዎችን እዛ አካባቢ ማብዛትና በአጠቃላይ ወደ ካሪየር የመቀየሩ ጥረቶች ናቸው የሚታዩት በብዛት ማለት ነው። ብዙዎች ሀገሮች አድርጓል። በአፍሪካ ደረጃም እነ ኬንያ እነ ግብጽ የመሳሰሉት ሀገሮች አብዛኞቹ ዲፕሎማቶቻቸው ካሪየሮች ናቸው፣ ፕሮፌሽናል ናቸው። አምባሳደሮቻችን በብዛት እንደዛ ናቸው። ይህ ማለት ግን
100% ከሌላ ጋር አይመጡ ማለት አይደለም እንደኛው ሀገር ማለት ነው እኛም ሀገር አቅጣጫው አሁን ካሪየር የመፍጠር ፕሮፌሽናሊዝምን የማጠናከር ዲፕሎማት ሙያተኛን እዚያ አካባቢ የማጠናከር አቅጣጫ ነው ያለው ለዚህ የሚሰሩ ነገሮች አሉ ለምሳሌ የዲፕሎማቲክ ኢንስቲትዩት አለ የዲፕሎማቲክ ማሰልጠኛ ትምህርት ቤት አለ አሁን ከዩኒቨርሲቲ የሚመጡ ልጆች አንድ ሁለት አመት ይሰለጥናሉ ከሰለጠኑ በኋላ ነው ልጅ ጉዳይ የሚመጡት ይሄ ቤዝ እየሰፋ ነው ያለው እዚህ መሃል ግን እንደ አምባሳደር የፖለቲካ ተሿሚ ከመሆኑ ጋር የመንግስት ፍላጎት አንዳንዴ ሊያስቀምጠው ይችላል ይሄ አሜሪካኖችም ያረጋሉ አንዳንዴ አሜሪካን ፕሬዚደንት የምርጫ ላይ አስተዋጽኦ አረጉላቸውን ሰዎች አንስተው አንዳንድ ሀገሮች አምባሳደር ያረጋሉ ይሄ ፖስቢሊቲ አለ ነገር ግን አብዛኛው ታች ያለው ይሄ ቤድሮኩ ታች ያለው ንጣፉ ፕሮፌሽናል ነውና እኛም ወደዚህ አክታቢ የመክፋት ነገር አለ ይሄ እንግዲህ በያደር ፋንድ የሆነ እየተጠናከረ መሄድ ያለበት ጉዳይ ነው ግን የማይናቀው ነገር በፍጹም የማይዘለለው ነገር ፕሮፌሽናሊዝም በጣም አስፈላጊ ነው የሙያውን ከማሳማው ማውቁ ጠቃሚ ነው ከኮሙኒኬሽን ጀምሮ ከቋንቋ ጀምሮ ከስልጠት ጀምሮ በአጠቃላይ ይሄንን ስኪሉን ቢወስደው የበለጠ የሀገርን ጥቅም ማራመድ ይችላል የሚል ነገር አለ እዛ ላይ ኮሚትመንት መጨመር አለበት እምነትም ማለት ነው ይሄ ነው ኢትዮጵያ በዲፕሎማሲ አቅሟ ከፍተኛ ደረጃ ላይ ደርሳ ነበር የሚባልበት የታሪክ ምዕራፍ በኢትዮጵያ ታሪክ ውስጥ ምንድነው የሚለውን እናንሳ በጣም ጥሩ ጥያቄ ነው ይሄ እንግዲህ ወደ ኋላ ሄደን ምናልባት አንድ ሶስት መንግስታትን ማንሳት ይቻላል ዘመኖቹም ይለያያሉ በንጉሱ ዘመን በወታደራዊ አገዛዝ ዘመንና በኢህአዴግ ዘመን ብለን ለሶስት እንከፍለው አብላጫው የንጉሱ ዘመንና የወታደራዊ ዘመን የቀዝቃዛ ጦርነት ዘመን ነው ይሄን ዘመናትን በሶስት እንከፍለ ቅድመ ቀዝቃዛ ጦርነት የምንለው ጊዜ አለ ከሞላ ጉደል ንጉሱ ነበሩ ማለት ይቻላል በዛን ሰዓት ንጉሱ አገዛዝ የነበረበት ከዛ በኋላ ደግሞ የቀዝቃዛ ጦርነት ዘመን አብዛኛው የደርግና የንጉሱ መጨረሻ አካባቢ በዚህ በቀዝቃዛ ጦርነት ውስጥ ነው የነበሩት ኢህአዴግም ከሞላ ጉደል በቀዝቃዛ ጦርነት በኋላ በድህረ ቀዝቃዛ ጦርነት ውስጥ ገብቷል አሁን ያለንበት ዘመን የቀዝቃዛ ጦርነት የለም ቀዝቃዛ ጦርነት የሚባለው ዓለም ለሁለት ካምፕ ተከፍላ አንዱ በሶቪየት ዩኒየን የሚመራበት አንዱ በአሜሪካ የሚመራበት ዘመን ነበር በዛን ዘመን የሚደረገው ውጭ ግንኙነት ራስ ወሰንነቶች አሉት ቀዝቃዛ ጦርነቱና ይሄ ካምፕ ጥገኝነቱ የፈጠረው ማለት ነው ወይ ከዚህኛው ካምፕ ነው ያለው ወይ ከዛኛው ካምፕ ነው ያለው ከዚህ አንጻር በየዘመናቱ የነበሩትን እነዚህን ሶስቱን መንግስታት የዲፕሎማሲ ኤክሰለንስ ካየነው በንጉሱ ዘመን ለአፍሪካ አንድነት ድርጅት ምስረታ የተደረገው የዲፕሎማሲ ጥረት ትልሽ ልህቀት አለው ማለት ይቻላል በከፍተኛ ደረጃ የሚታይ ነው ለአፍሪካ ሀገሮች ነጻነት በንጉሱ ዘመን የተደረጉት አስተዋጽኦች አብዛኞቹ ደቡብ አፍሪካ የነበሩ የነጻነት እንቅስቃሴዎች እነ ኔልሰን ማንዴላን ጨምሮ እዚህ የሰለጠኑበት ዘመን ነበርና ለአፍሪካ ነጻነት የተደረጉ እንቅስቃሴዎች ዲፕሎማሲውን በከፍተኛ ደረጃ ያሳያሉ ማለት ነው እና ኤክሰለንስ ልህቀት አለ ይህንን አንድ የአፍሪካነት ድርጅት ራሱ የተመሰረተው በዛን ዘመን ነው ንጉሱ ናቸው ለሶስት የተከፈለን አፍሪካ ሀሳቡን ገዝተው የእሳቸው ሀሳብ ተገዝተው ከዛ ብላንካ መኖሮቪያ ግሩፕ የሚባል ነበረ ከዛ የእሳቸው ሀሳብ አሸንፎ የአፍሪካነት ድርጅት በነጮች አቆጣጠር 1963 እዚህ አዲስ አበባ ዋና ከተማ አድርጎ የተመሰረተው ሶ ይሄ የከፍተኛ የዲፕሎማሲ ግኝት ነው ተብሎ ለዛ ዘመን ለዛ ስርዓት ሊሰጥ ይችላል ኢትዮጵያ እንደ ሀገር ማለት ነው የወታደራዊ ዘመንም ከወሰን ነው ከሞላ ጎደል ሁሉንም ኢትዮጵያን ነገስታት መንግስታት የጋራ የሚያደርገው ነገር ለአፍሪካ ነጻነት ለአፍሪካና ድርጅት ሁሉም ሎያሊቲ ያላቸው እምነት ያላቸውና በወታደራዊ መንግስት ዘመንም ለዚህ ለነጻነት ለአፍሪካ ነጻነት እንቅስቃሴ ይሰጥ የነበረው ድጋፍ በዛው ልክ ነው የቀጠለው ለአፍሪካነት ድርጅት ጥንካሬም ይሰጥ የነበረው ድጋፍ በዛው ልክ ነው የተነከረው
የአፍሪካነት ድርጅት ጽህፈት ቤት እዚህ አዲስ አበባ የቆየበትም እስካሁንም ያለበትም አንዱም ስትሮሱ ይሄም ከፍተኛ የዲፕሎማሲ ልቀት ነው ኤክሰለንስ ነው ተብሎ ሊቀመጥ ይችላል። በኢህአዴግ ዘመንም እንደዚሁ በዚህ ደረጃ ሊከድ ይችላል። ምናልባት በኢህአዴግ ዘመን ከዚህ ጎን ተጨምሮ ሊሄድ የሚችለው አንድ ትልቅ ዲፕሎማቲክ ልቀት ባየር ንብረት ለውጥ ዙሪያ የኢህአዴግ መንግስት ያደረጋቸው የነበሩ እንቅስቃሴዎች አፍሪካ ወክሎ በተለያዩ የአውሮፓና የላቲን አሜሪካ ከተሞች የሚደረጉ የአየር ንብረት ጉባኤዎች ላይ የሚያደርጋቸው ተሳትፎዎች ናቸው። ኢትዮጵያ የአፍሪካን ወክላ በአየር ንብረት ጉዳይ ላይ ትልቅ ሚና ተጫውታለች። ይሄ እንደ አንድ ትልቅ ዲፕሎማቲክ ኤክሰለንስ ሊወሰድ ይችላል። ወደ ኋላ አሁን የፒፒ ወይም ደግሞ ብልጽግና አመራርን የአሁኑን መንግስት ከወሰን ደግሞ በአካባቢ ሀገሮች ዘንድ ሰላምን ለማምጣት የተደረጉ እንቅስቃሴዎች ለጠቅላይ ሚኒስትር ዶክተር አብይ ጭምር ኖቤል ሽልማት ያሰጠው እዚህ ከኤርትራ ጋር የተደረገው መታረቅ እንደገና የሱዳን ተቃዋሚ ቡድኖች እርስ በርስ ከመንግስት ጋር ሆነው እንዲደራደሩ በኢትዮጵያ በኩል ኢትዮጵያ ተጫወተችው ገዘፍ ያለ ጨዋታ እዚህ ጎረቤት ሀገሮችን አንድ ላይ ለማምጣት የተደረጉ እንቅስቃሴዎች አንድ እንደ ዲፕሎማቲክ ኤክሰለንስ ሊወሰድ ይችላል። ስለዚህ ሲደመር ሲቀነስ ሁሉም የኢትዮጵያ መንግስታት እነዚህ ሶስቱ ቅድም የጠቀስኳቸው ከሞላ ጎደል በዘመናቸው የተጫወቱት ዲፕሎማቲክ ልህቀት ኤክሰለንስ አለ ብሎ መውሰድ ይቻላል። ለነሱ ፌር መሆን ማለት ነው። አመሰግናለሁ። አሁን እዚህ እርሱ ያነሱልኝ ላይ አንድ ጥያቄ ላክል። አንዳንዶች ደግሞ ምን ይላሉ? ለምሳሌ የነ ተማ ይፍሩን ዘመን ያነሱና የዲፕሎማሲ ልህቀቱ በዚህ ልክ የሚታይ ነበር፣ በቃ ድንቅ ዲፕሎማቶች ነበሯት ኢትዮጵያ ይሉና፣ በዚህኛው ዘመን አሁን ባለንበት ዘመን ላይ ደግሞ ኢትዮጵያ ዲፕሎማሲን በማያውቁ ሰዎች እጅ ወድቃለች ብለው ደግሞ የሚተቹ ሰዎች አሉ። ምን ይላሉ? ይሄም የሩቅ ግምት ነው የሚሆነው። በጣም የተዋጣላቸው በዲፕሎማቲክ ክህሎታቸው ከፍ ያለ ተሰሚነት ያላቸው የሚደመጡ ጥሩ የሎቢ ችሎታ ያላቸው ዲፕሎማቶች በየዘመኑ ነበሩ። አሁን የጠቀስካቸው የነ ክቡራቱ ከተማ ይፍሩ አይነት ማለት ነው። ምናልባት እዛ ጋ የሚታየው እጥረት ይሄ ኢንስቲቱሽናላይዝድ አለመሆኑ ነው። ተቋማዊ አለመሆኑ። እነዚህ ታዋቂ ሰዎች በየዘመኑ ያሉ፣ በደርግም ጊዜ እንደዚሁ አሉ። እነ ኮሎኔል ጎሹ እነዚህ ጥሩ ችሎታ ያላቸው፣ ነገር ግን ተቋማዊ በማድረግ ረገድ አንሶ ይታያል። እንደዛም ሆኖ ግን ዘመን እየተሻሻለ በሄደ ቁጥር፣ ሁኔታዎች እየተቀየሩ በሄደ ቁጥር ዘመናዊ እውቀትም የዚህ የቴክኖሎጂ ዘመንም ሁኔታዎችን እየቀየረ በሄደ ቁጥር በአሁኑ ሰዓት ከዓለም አቀፍ ዳይናሚዝም ጋር መሄድ የሚችሉ ሰዎችን የማፍራቱ ነገር በውጭ ጉዳይ ደረጃ አለ። አሁን ለምሳሌ አሁን ውጭ ጉዳይ በአብዛኛው ታች ያለው ንጣፍ ማለት ነው ከዩኒቨርሲቲ ወጥተው የተወሰነ ስልጠና ወስደው ዲፕሎማቲክ ኢንስቲትዩት ገብተው ዲፕሎማቲክ ትሬኒንግ ወስደው ወደ ሙያ የሚቀላቀሉ ናቸው። በአመራር ደረጃ ወይም ደግሞ በሌላ ደረጃ መንግስት የሚመደባቸው ሰዎችም አሉ። እነዚህም ሰዎች ከፖለቲካ አውድ ስለሚመጡ ይህንን የሀገርን ጥቅም በደንብ ያውቃሉ፣ ሊያራምዱ የሚችሉበት እድል አለ። ስለዚህ በአጠቃላይ እንደ ተቋም ፕሮፌሽናል የማድረግ ወደ ፕሮፌሽናሊዝም የመቀየርና በዛ ደረጃ ካሪየር የማፍራት ካሪየርም የማስፋት አይነት እንቅስቃሴዎች እየታዩ ያለበት ሁኔታና ተስፋ የሚሰጥ ሁኔታ ነው ያለው። ነገር ግን እንደ ማንኛውም ሀገር 100% ሙሉ በሙሉ እዛ ጋ ያለው ሰው ከዛው የፈለቀ ከዛው ያደገ እዛ ውስጥ የቆየ ነው ብሎ ማለት በጣም ይከብዳል። ምክንያቱም መንግስት በትላልቆችም ሀገሮች በተለያየ ምክንያት በአመራር ደረጃ ለምሳሌ በአምባሳደር ደረጃ ብዙ ጊዜ አምባሳደርነት የፖለቲካ ሹመት ነው። ካሪየሮች ወደ አምባሳደርነት የሚመጡትን ያህል በዛው ልክ ደግሞ ካሪየር ያልሆኑ ሰዎች ከፖለቲካ አውድ ተነስተው እዛ አካባቢ የሚመጡበት እድሉ አለ። ይሄ በዚህ ደረጃ እየታየ ያለበት ሁኔታ ነው። አመሰግናለሁ አምባሳደር። እንደ ማጠቃለያ ጥያቄ አርጌ ላንሳሎት፣ አሁን ኢትዮጵያ ከአልሸባብ ጋራ ውጊያ ገጥማ እንደነበረ ይታወቃል እና
እንዲህ በዙሪያዋ መለስ ገባ ወጣ እየተባለ ጥቃቶችን የሚፈጽሙ እንዳሉ ይታወቃል። የቀጠናውን የወታደራዊ ዲፕሎማሲ ጠቀሜታ በምን አግባብ ልንመለከተው እንችላለን? ለምሳሌ አልሸባብ ከሶማሊያ መንግስት ጋር ጸበኛ ነው። ስለዚህ የሶማሊያ መንግስትና የኢትዮጵያ መንግስት ህብረት ቢፈጥሩ ወታደራዊ ዲፕሎማሲው ሊሄድ ይችላል በዚህ አቅጣጫ የሚለውን እናንሳ ነው። ምናልባት እንደማጠቃለያ ደግሞ በኢትዮጵያ ዲፕሎማሲ ላይ ይሄ ነገር ቢጨመር የተሻለ ውጤታማ ይሆናል የሚሉትን እናንሳና እናጠናቅ። አዎ፣ በውጭ ግንኙነታችን በፖሊሲ ውስጥም እንደተተኮረበት የጎረቤት ሀገሮች ትኩረት ያስፈልጋል። ጎረቤት እንደመሆናቸው ድረስ በሁሉ ነገር በውጭ ግንኙነት የነሱን ጋር የሚደረገው ትብብር በጣም አስፈላጊ ነው የሚሆነው። ማቀፎችም አሉ። ለምሳሌ ኢጋድ የሚባል እዚህ የምስራቅ አፍሪካ ሀገሮችን አንድ ላይ የሚያመጣ ተቋም አለ። በሱ አማካኝነትም አብሮ የመምጣት የጋራ የሴኩሪቲ ጉዳዮችን፣ የኢኮኖሚ ጉዳዮችን፣ የፖለቲካ ጉዳዮችን የማስወገዱ ነገር፣ ችግሮችን የማስወገዱ ነገር አንድ የተቀመጠ አቅጣጫ ነው ያለው። አልሸባብ የአካባቢው ትሬት ነው። ስለዚህ አልሸባብን በጋራ የመመከቱ ነገር ከዓለም አቀፍ አሊያንስ በተጨማሪ የዚህ የጎረቤት ሀገሮች አሊያንስ ደግሞ ወሳኝ ነው የሚሆነው። በተለይም የዚህ የአልሸባብ ምንጭ የሆነውን ከሶማሊያ መንግስት ጋር አብሮ የመስራትና አልሸባብን እስከ ወዲያኛው ለማስወገድ እንዳይንቀሳቀስ ለማድረግ የአካባቢ የሰላም ጥቃት እንዳይሆን የማድረጉ ነገር በጣም አስፈላጊ ነው የሚሆነው። በሰላም ጥበቃም ረገድ ያለው ነገር ኢንፋክት ተጀምሯል፣ ተጠናክሮ መሄድ ያለበት ነገር ነው። ሰላም ጥበቃ በሱዳን አለ፣ ሶማሊያ ሰላም ጥበቃ በሶማሊያ አለ፣ ኢትዮጵያ እዛም ውስጥ ሚና አላት። ይህንንም እንደገና ማስተካከል ኢጋድንም አሁን ትንሽ ደብዘዝ ያሉ ነገሮች አሉ፣ ፈካ የማድረግና የማጠናከር አይነት አቅጣጫዎች በጣም አስፈላጊ ነው የሚሆኑት። በአጠቃላይ በሪጅኑ ውስጥ በጎረቤት ሀገሮች ከምናደርጋቸው እንቅስቃሴዎች ለሰፊው ዓለም ወደ ሌላው አካባቢ ለምናደርገው እንቅስቃሴ መሰረት ይሆኑናል ብሎ መውሰድ ጠቃሚ ይሆናል። አምባሳደር ዲና ሙፍቲ እዚህ ድረስ መጥተው እንዲህ አይነት ቆይታ አብሮኝ ስላደረጉ ከልብ አመሰግናለሁ። እኔም አመሰግናለሁ። የተከበራችሁ ተመልካቾቻችን ከአምባሳደር ዲና ሙፍቲ ጋር የነበረኝ ቆይታ የተከታተላችሁትን ይመስል ነበር። ከቆይታችን መጠነኛ ግንዛቤ እንዳገኛችሁ ተስፋ አረጋለሁ። ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር በመሆን ዝግጅቱን መርቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሆንላችሁ።